አምስት እና ከዚያ በላይ የሆኑት ደግሞ ስንት ናቸው? በዚህ መልኩ በእድሜያቸው ተከፋፍሎ ይቀመጣሉ ማለት ነው። ምክንያቱም ሲጀመር የህዝብ ቆጠራ ሲካሄድ ዳታው በእድሜ በተከፋፈለ ሁኔታ ስለሚካሄድ ማለት ነው። እድሜንም ጨምሮ ምዝገባ ስለሚካሄድ በዚህ መልኩ ቆጠራ ይካሄዳል። እንደገና ደግሞ በቀጣይ አመታት በዚህ መልኩ ትንበያ ይካሄዳል ማለት ነው። ግልጽ ነው እስካሁን? በጣም ጥሩ። ሌላው ደግሞ የህዝብ ቁጥር መብዛት በልማታችን ላይ በእድገታችን ላይ ምን አይነት ተጽዕኖ ያመጣል የሚለውን ነገር እንመለከታለን ማለት ነው። ህዝብ ሲበዛ እንደሚታወቀው ብዙ የብዙ ነገሮች እጥረት ይኖራል። እነኛስ ምን ምንድን ናቸው እንመለከታለን። ቁጥር እድገት በልማት ላይ ያለው ተጽዕኖ እሺ፣ ቀጣይ የምንመለከተው የህዝብ ቁጥር እድገት ወይም የህዝብ ቁጥር በጣም ባደገ ጊዜ ሀገሪቷ ላይ እድገታችን ላይ ልማታችን ላይ ምን አይነት ተጽዕኖ ያመጣል የሚለውን ነገር እንመለከታለን። አንዱና የመጀመሪያው ትልቁ ችግር የሚፈጠረው ምን ጋር ነው? የህዝብ ቁጥር እድገትና የመሬት ቆዳ ስፋት መመጣጠን ካልቻለ ትልቁ ችግር እዛ ጋር ነው የሚከሰተው ማለት ነው። ስለዚህ የመሬት የቆዳ ስፋትና የህዝብ ቁጥር ምን መሆን አለበት? መመጣጠን መቻል አለበት ማለት ነው። ሌላው አንድ አካባቢ ሊይዘው ከሚችለው በላይ ሰዎች መኖር ጀመሩ ማለት የብዙ ነገሮች እጥረት ይፈጠራል። ለምሳሌ አንዱና የመጀመሪያው በገጠሪቱ የኢትዮጵያ ክፍል ስንመለከት የመሬት እጥረት ይፈጠራል። በግብርና ስለሆነ የሚተዳደሩት ህዝቡ እየበዛ በመጣ ቁጥር የአንድ ገበሬ መሬት ምን ያህል እያነሰ እንደሚመጣ ማየት ይቻላል ማለት ነው። ምክንያቱም የህዝቡ ቁጥር ከቆዳ ስፋት ጋር መመጣጠን ስላልቻለ ማለት ነው። ስለዚህ የመጀመሪያው የመሬት ማነስ የመጀመሪያው ችግር ሆኖ ይመዘገባል ማለት ነው። ሌላው ደግሞ ምክንያቱም እየጠበበ ስለሚሄድ፣ ሁለተኛው ችግር ደግሞ ምንድነው የሚሆነው? የምግብ አቅርቦት እጥረት። የምግብ አቅርቦት የምግብ አቅርቦት እጥረት እንዴት ያጋጥመናል ብለን ካልን፣ አንድ ገበሬ ለምሳሌ በቂ መሬት ከሌለው ባለቿ በሚያመርታት ልክ ቤተሰቡንና ራሱን ይመግባል እንጂ ከዛ አልፎ ለተቀረው ህብረተሰብ ማቅረብ አይችልም ማለት ነው። ለራሱ በቂ ሆኖ ከተገኘ ነው ይሃ የሚያመርተው ምርት በቂ ሆኖ ከተገኘ ነው ለራሱ ላይበቃ ሁላ ይችላል። ምክንያቱም የሚደርሰው መሬት በጣም አናሳና ጠባብ ስለሆነ ማለት ነው። ስለዚህ የምግብ አቅርቦት እጥረት ሁለተኛው ችግር ወይም ተግዳሮት ሲሆን፣ ሌላው ደግሞ ገበሬዎች በዚህ መልኩ ኖሩ ማለት የአኗኗር ዘይቤያቸው ከእጅ ወደ አፍ ይሆናል ማለት ነው። ሌላው ምንድን ነው? የፈጣን የህዝብ ቁጥር በጨመረ ሰዓት ምን ይሆናል? የስራ እድል በጣም ይቀንሳል። የስራ እድል እጅግ በጣም ይቀንሳል። አሁንም በመጠኑ እንደምንሰማው አብዛኛው የኢትዮጵያ ወጣት ከዩኒቨርሲቲዎቹም ተመርቆ ይሆን በሌላም ሁኔታ ይሁን ስራ አጥ ሆኖ በየቤቱ የሚገኝበት ሁኔታ አለ። ይህ ምንድን ነው? የሀገራችን የህዝብ ቁጥር በየአመቱ በጣም በሰፊው እየጨመረ እየመጣ ስለሆነ ነው። አሁንም እንደ ግምት ወደ 106 ሚሊዮን አካባቢ ደርሷል ይባላል በዘንድሮ አመት። ስለዚህ ለዚህ ህዝብ በቂ የሚሆን ስራ አይኖርም ማለት ነው። ያለው ስራ በጥቂቶች ይያዛል። አብዛኛው በተለይ ወጣቱ ክፍል የስራ እድል ማጣት ይከሰትበታል ማለት ነው። ሌላው ደግሞ ማህበራዊ ምጣኔ ሀብታዊና
ምጣኔ ሀብታዊና ፖለቲካዊ ቀውሶች ሊያጋጥሟት ይችላሉ ማለት ነው ያቺ ሀገር። ሌላኛው ምንድነው? ማህበራዊ ምጣኔ ሀብታዊና ፖለቲካዊ ቀውሶች ሊከሰቱ ይችላሉ። ምክንያቱም ይሄ የሚከሰትበት ዋነኛ ምክንያት የገጠሩ ክፍል በአግባቡ አላመረተም ማለት የመሃል ከተማ ላይ የሚገኘው ህዝብ የምግብ እጥረት ወይም የምግብ እጦት ሊያጋጥመው ይችላል። ይህ አጋጠመው ማለት ማህበራዊ ኑሯችንን ምን ያህል ሊያቃውሰው እንደሚችል መገመት ቀላል ነው። ምጣኔ ሀብታችንንም በጣም ነው የሚጎዳው። ምክንያቱም የስራ እድል የሌላቸው ወይም ስራ አጥ የሆኑ ወጣቶች በበዙ ቁጥር ምጣኔ ሀብታችን እየወረደ ነው የሚመጣው። ሌላ ደግሞ ፖለቲካዊ ቀውስም የሚያጋጥመው ሀገር እንደ ሀገር በብዙ ነገሮች ተጎታ እየዘቀጠች በመጥመጣ ሰዓት ፖለቲካችንም አብሮ እየወረደ ይመጣል። ወይም ያለው መንግስት በጣም የተጨናነቀ ሁኔታ ውስጥ ይገባል ማለት ነው። ይህም ምን እንዲከሰት ያደርጋል? በመጀመሪያ ደረጃ ስርቆት። እቺን ጊዜ ለማለፍ ሰዎች ወደ ዘረፋ ይገባሉ፣ ወደ ልመና ይገባሉ፣ ንጥቂያ የመሳሰሉ ያልተገቡ መጥፎ ባህሪያት ይከሰታሉ ማለት ነው። ይህ የስራ እድል እያነሰ ወይም እየወረደ በሚመጣበት ሰዓት ስለዚህ እነኚህ ነገሮች እንትን ይላሉ። በዛ ላይ ደግሞ ያለውም የምግብ መጠን ዋጋው በጣም ንረትን ያመጣል ማለት ነው። የምግብ ዋጋ ንረት ይከሰታል ማለት ነው። ስለዚህ እንደ አጠቃላይ እነኚህ ያልተገቡ ወይም አላስፈላጊ የሆኑ ነገሮች እንዳይከሰቱ ሁነኛው መላ ምንድነው? ይሄንን ፈጣን የህዝብ ቁጥር ለመቀነስ የሚያስፈልገው ዋነኛው ነገር ምንድነው? ልጆችን በተገቢው መልኩ መጥኖ ማውለድ። ወደ መላው ስንሄድ ደግሞ መጥኖና አራርቆ ማውለድ ነው። ሌላ ምንም የለው። መጥኖና አራርቆ ማውለድ እነኚህን ችግሮች ይፈታል ማለት ነው። ስንመለከት ለምሳሌ አንድ ቤተሰብ 9 ልጅ ወልዶ ከማሳደግ ይልቅ 2-3 ልጅ መጥኖ ወልዶ 9 ልጆች ላይ የሚያወጣውን ወጪ እነኚህ ላይ ኢንቨስት አድርጎ የተሻለ ዜጋን ለሀገሪቱ ማስረከብ ይችላል ማለት ነው። እሺ ልጆች፣ እስካሁን የተማርነው ግልጽ ነው? ያልገባችሁ ነገር አለ? ያልገባችሁ ነገር ካለ ቤተሰብ ቪዲዮውን ወደ ኋላ ወስዶ እንዲያስረዳችሁ አድርጉ። እሺ፣ የዛሬው ትምህርታችን እንዳጠቃላይ ይሄንን ይመስላል። አሁን ማጠቃለያ እንወስድና የዛሬውን ትምህርታችንን እናበቃለን ማለት ነው። እሺ ልጆች፣ በአጠቃላይ ዛሬ የተመለከትነው ስለምንድን ነው? የኢትዮጵያ ሕዝብ ቁጥር የሚለውን ተመልክተናል። በስሩም የሕዝብ ብዛትና የሕዝብ ስርጭት ሲቀጥል ደግሞ የሚያመጣውን ተጽዕኖ ለመመልከት ሞክረናል። በኢትዮጵያ አጠቃላይ የሕዝብ ብዛት በ1999 ዓመተ ምህረት በተካሄደው የሕዝብና ቤት ቆጠራ ዳታ ላይ እንዳየነው 73,918,505 ኢትዮጵያውያን በሀገራችን ኢትዮጵያ ሰፍረው እንደሚገኙ ተረጋግጦ ነበረ። ከዛም በኋላ በአመቱ ደግሞ በተካሄደው ትንበያ ከ80 ሚሊየን መብለጡን ተመልክተናል ማለት ነው። ስለዚህ ሕዝብ የሚቆጠረው አንድ ቤት ለቤት በመሄድ ቆጠራ ይካሄዳል። ያንን ተንተርሶ ደግሞ ትንበያ በማካሄድም ይቆጠራል ማለት ነው። ስለዚህ በሁለት መንገዶች ህዝብን መቁጠር ይቻላል። ቀጥታ በመቁጠርና ትንበያ በማካሄድ ማለት ነው። ሌላው የህዝብ ስርጭትን ስንመለከት የህዝብ ስርጭት ስንል ምንድን ነው? ሰዎች በሰፈሩበት በአካባቢያቸው በሰፈሩበት ሁኔታ ላይ ተንተርሰን በሶስት ከፍለናቸዋል። አንዳንድ አካባቢዎች በጣም ተጠጋግተው ሲኖሩ ሰዎች፣ ሌላኛው አካባቢ ላይ ደግሞ መካከለኛ ያኗኗር ዘይቤ ያለ ማለት ነው። በጣም ያልተጠጋጋም፣ በጣምም ያልተበታተነ። በሶስተኛው ደግሞ ብትንትን ብለው በጣም ተራርቆ የሚኖሩ የህብረተሰብ ክፍሎች እንዳሉ ተመልክተናል ማለት ነው። እዚህም ጋር እንደምሳሌ ወሰድናት ትግራይ ክልልና አፋር ክልልን ወስደናል።
ትግራይ ክልል ከሶስት ሚሊዮን በላይ ህዝብ ይኖራል ይህም የሀገሪቱን 5.8% የህዝብ ቁጥር ይሸፍናል ትግራይ ክልል ሌላው ደግሞ አፋርን ስንመለከት ከአንድ ሚሊዮን በላይ የሚሆኑ ህዝቦች ይኖራሉ በአፋር ክልል ውስጥ እነሱም በአጠቃላይ የሀገራችንም 1.9% የህዝብ ቁጥር ይሸፍናሉ ማለት ነው ሌላ የተመለከትነው የህዝብ ጥግግትን ነው ህዝቦች እርስ በርሳቸው ተጠጋግተው ወይም ተበታትነው ወይም በመካከለኛ ሁኔታ ይኖራሉ ተባብለናል በዚህ መልክ እንደ ምሳሌ አንድ ሶስት ሀገሮችን ወስደናል አኝዋክን ስንመለከት ስድስት ሰዎች በአንድ ኪሎ ሜትር ላይ ሰፍረው ይገኛሉ ማለት ነው ይህም ምንን ያመላክታል ሰዎች ተበታትነው እንደሚኖሩ ያመላክታል ማለት ነው ሁለተኛው ደግሞ ከማሺ የምትባል ሀገር አለች ወደ ጋምቤላ ክልል እሱም 11 ሰዎች በአንድ ኪሎ ሜትር ላይ ሰፍረው ይገኛሉ ማለት ነው ስለዚህ ቅድም መካከለኛ ያለው ያሰፋፈር ዘዴ አለ ማለት ነው እዚች ከተማ ላይ ሌላውን ስንመለከት አሶሳ ነው አሶሳ 23 ሰዎች በአንድ ኪሎ ሜትር ላይ ሰፍረው እንደሚገኙ ተመልክተናል ይህም ምንን ነው የሚያመላክተው እነኚህ ሰዎች በጣም ተጠጋግተው እንደሚኖሩ ያመላክታል ማለት ነው ሌላው ልጆች የተመለከትነው የህዝቡ አሰፋፈርን በፐርሰንት አስቀምጠናል በኢትዮጵያ በገጠሪቱ ክፍል የሚገኙ 84% የሚሆነውን የህዝብ ቁጥር የሚሸፍኑት በገጠሪቱ ክፍል የሚኖሩ ሲሆኑ 16% የሚሆነውን የአጠቃላይ የሀገራችንን የህዝብ ቁጥር የሚሸፍነው ደግሞ በከተማው የሚኖረው የኢትዮጵያ ህዝብ ነው ማለት ነው ይህንንም ስንመለከት በገጠሪቱ ክፍል 68,350,472 ሰዎች እንደሚኖሩ ተመልክተናል በገጠር 17,600,000 አካባቢ ደግሞ በመሃል ከተማ ሰፍረው እንደሚገኙ ተመልክተናል ማለት ነው። ሌላው የህዝብ ቁጥራ በምን ይካሄዳል? በእድሜ ምድብም ይካሄዳል። በእድሜ ምድብ ስንል እንዴት ነው? በየቤታችን ተመልክተን ከሆነ ቁጥራ በሚካሄድበት ሰዓት ምንድነው የሚያደርጉት? እድሜያችንን ይወስዳሉ ማለት ነው። ይህም ዳታ ለማውጣት ነው በግምት ጊዜ አንድ ከ15 ዓመት በታች ያሉት ስንት ናቸው የሚለውን ይወስዳሉ ከ15 እስከ 64ስ ስንት ሰው አለ ከ65 ዓመት በላይስ ስንት ሰው አለ የሚለውን ወስደው በዛ መሰረት ቁጥራውን ያካሂዳሉ ትንበያውንም መተንበይ ይችላሉ ማለት ነው ሌላው የህዝብ ቁጥር በጣም በበዛ ቁጥር ባደገ ቁጥር በሀገራችን ላይ በልማታችን ላይ ምን አይነት ተጽዕኖ ያሳድራል የሚለውን ለመመልከት ሞክረናል በጣም ብዙ አይነት ተጽዕኖዎችን ያሳድራል ከነሱም ውስጥ አንደኛው በገጠሪቱ ክፍል የመሬት ጥበት ወይም ማነስ ይከሰታል ይሄም ከምን አንግል ነው ገበሬዎች በተገቢው መልኩ ወይም ሰፋ ያለ መሬት ካላገኙ በጠባብ መሬት ላይ በሚያመርቱት ምርት ከቤተሰባቸው ማለፍ አይችሉም የቤተሰባቸውም ኑሮ ምን ይሆናል ከእጅ ወደ አፍ ይሆናል ማለት ነው በጣም ነው የእህል ማነስ የሚከሰተው ሌላኛው እነሱ አላመረቱም ማለት ምን ይከሰታል ማለት ነው የምግብ አቅርቦት እጥረት ይከሰታል ማለት ነው ምግብ በበቂ መልኩ አይገኝም ምክንያቱም የሚመረተው ምርትና ያለው የህዝብ ቁጥር መመጣጠን ካልቻለ የምግብ እጥረት ይከሰታል ሌላኛው ደግሞ ምንድነው የስራ እድልን ይቀንሳል ያለን የስራ ዘርፍ አናሳ ሆኖ ህዝቡ ከበዛ ሊመጣጠን አይችልምና ውስኑ ስራ ላይ ይውላል አብዛኛው ደግሞ ምን ይሆናል ስራ አጥ ይሆናል ማለት ነው ስራ አጥ ሆኖ አካል ደግሞ ቤተሰብ ላይ ማህበረሰብ ላይ አልፎም ሀገር ላይ ምንድነው ሸክም ሆኖ ያርፋል ማለት ነው ሌላው ማህበራዊ ምጣኔ ሀብታዊና ፖለቲካዊ ቀውሶችም ያጋጥማሉ በዚህ አብዝቶ የቁጥር እድገት በመከሰቱ የተነሳ ማህበራዊ ቀውሶች ይከሰታሉ ማህበራዊ ቀውሶች ስንል በአንድ አካባቢ የስራ ፈት ወጣቶች ወይም ደግሞ ሰዎች ቁጥር በዛ ማለት እዛ አካባቢ ላይ የተለያዩ ስቆቶች ልመናዎች የተለያዩ ነገሮች ይከሰታሉ ይህ ደግሞ ለማህበራዊ ገጽታችን በፍጹም ደስ የማይል ነገር ነው ማለት ነው ሌላው ምጣኔ ሀብታችን ስንል ያለው ሰው በሙሉ ሰርቶ የተሻለ የገቢ ምንጭ ካለ ምጣኔ ሀብታችን ከፍ እያለ ሀገራችንም እያደገች ትሄዳለች ነገር ግን የስራ አጥ እድሉ በጣም በዝቶ ስራ ያለው ሰው ጥቂት ሆኖ ያ ጥቂት ሰው ምንም
ኢኮኖሚ ላይ ሊፈጥረው የሚችለው ተጽዕኖ አይኖርም ማለት ነው። አብዛኛው ሰው ስራ ፈት ከሆነ ነገር ግን በጋራ ሁሉም ሰርቶ የሚያድግ ከሆነ ምጣኔ ሀብታችን እያደገ እየጨመረ ይሄዳል። ፖለቲካዊ ቀውስም ያጋጥማል። ፖለቲካዊ እንዴት ያጋጥማል ካለን ሀገራችን በመንግስት እንደምትመራ እናቃለን። መንግስታችን ደግሞ ነገሮች ከሚችለው በላይ ከሆነበት ምን ይሆናል ማለት ነው? ቀውስ ያጋጥማል ማለት ነው። ስለዚህ በአጠቃላይ እነኚህ ነገሮች ደግሞ ምንን ያመጣሉ ብለን ካልን ስርቆት፣ ልመና፣ ንጥቂያ የመሳሰሉ መጥፎ ተግባራት በሀገራችን ላይ ይስፋፋሉ፣ ይበዛሉ ማለት ነው። ምክንያቱም ሁሉም ጾሙን ማደር አይፈልግም፣ መብላት ስለሚፈልግ ስራ ካጣ ዘርፎም ቢሆን መብላት ይፈልጋል፣ ነጥቆም ለምኖም ቢሆን መብላት ይፈልጋል ማለት ነው። ስለዚህ እነኚህ መጥፎ ተግባራት በሀገራችን ላይ እየተስፋፉ ይሄዳሉ። ሌላው ደግሞ የምግብ ዋጋ ንረት። የምግብ ዋጋ በጣም ይጨምራል። በቀላሉ በ10 ብር የምናገኘውን ነገር 40-50 ብር ሊገባ ይችላል፣ ምክንያቱም እጥረት ስላለ ማለት ነው። ስለዚህ እነኚህን ነገሮች ለመቀነስ ሁነኛው መላ ምንድን ነው? መጥኖና አራርቆ መውለድ። ለብዙ የምናደርገው ለጥቂቶች አድርገን በአግባቡ ማሳደግ ማለት ነው። ልጆች፣ የዛሬው ትምህርታችን እንዳጠቃላይ ይሄንን ይመስላል። ያልገባችሁ ነገር ካለ ቪዲዮውን ወደኋላ እየወሰዳችሁ ተመልከቱ። መጽሐፋችሁ ላይ የሚገኙትን መልመጃዎች ስሩ። ወላጆች ባካችሁን መጽሐፋቸው ላይ ያለውን መልመጃ እንዲሰሩ አግዟቸው። ስለረዳቸው እናመሰግናለን። በቀጣዩ ትምህርት እንገናኛለን። በቤቱ የሚያስተምሩበት አማራጭ ፊልም። አዳዲስ ፊልሞቻችን እንዲደርሱ ሰብስክራይብ በማድረግ የቻናላችን ቤተሰብ ይሁኑ። ፊልሞቹን ሼር በማድረግ ለወዳጅ ዘመዶ ያጋሩ። አስኳላ አማራጭ ማስተማሪያ ዘዴ።